ሰላም ጤና ይስጥልኝ አጎራ ቤተሰቦች በዛሬ ቪዲዮ ላይ ይዤላችሁ የመጣሁትኝ ትሬድ ላይ መግባት ለምትፈልጉ ልጆች እንዴት አድርጋችሁ መግባት እንደምትችሉና እንዴት አካውንት ሊኖራችሁ እንደሚችል የሚያሳያችሁን ቪዲዮ ነው። ያው ብዙ ነገር አለው ኤክሰንስ ትሬዲንግም ብዙ ነገር ነው። ብዙ ዩቲዩብ ላይም ደግሞ ቲክቶክ ላይ እንደምታዩት ዝም ብላችሁ የምትሰሩት ነገር አይደለም ትሬዲንግ። ሶ ፋይናንሻል አድቫይስ አይደለም ይሄ ቪዲዮ። ስለዚህ በደንብ መጀመሪያ ስለ ትሬዲንግ አንብባችሁ አውቃችሁ ነው ትሬዲንግ ላይ መግባት ያለባችሁ። እሱን ነገር እንድታስቡ ፈልጋለሁ። እዚህ እንዴት ነው ትሬዲንግ ላይ መግባት የምንችለው የሚለውን ነገር በዚህ ቪዲዮ ላይ እናያለን። አካውንት እንዴት እንደምንከፍት ማለት ነው። አብራችሁን ቆዩ። እሺ ጋይስ መልሰን ተገናኝተናል። እንደምታዩት አሁን እዚህ በስክሪኑ ላይ ያለው ፕላትፎርም ኤክሰንስ የሚባለው እንደዚህ ነው የምንገባው። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። እሱ ሊንክ ከፍታችሁ ወደ ሬጂስትሬሽን መምጣት ትችላላችሁ። ካልሆነ ደግሞ እዚህ ጋር ኤክሰንስ የሚለውን እዚህ ጋር ፖዝ አድርጋችሁ ቪዲዮውን መግባት ትችላላችሁ። ያው በዲስክሪፕሽኑ ብትገቡ ሰፖርት ታደርጉኛላችሁ እኔን። ካልሆነም ደግሞ ችግር የለውም ቀጥታ እዚህ ጋር ፖዝ አድርጋችሁ መግባት ትችላላችሁ። የእናንተ ምርጫ ነው። ሶ ምን እናድርግ አሁን እንደዚህ ከገባችሁ ከከፈታችሁ በኋላ እዚህ ጋር ኦፕን አካውንት የሚል አለ አይደለ? እዚህ ጋር ኦፕን አካውንት የሚለውን ክሊክ ታደርጋላችሁ። ልክ በመታረጉበት ሰዓት ላይ ልክ እንደዚህ ይመጣል። በሊንኩም ስትገቡ እንደዚህ ይመጣላችኋል ማለት ነው። ዲስክሪፕሽን ላይ ባስቀመጥኩላችሁ። ሶ እንደዚህ ከከፈተላችሁ በኋላ ምንም አይነት ቪፒኤን ምናምን አያስፈልገውም። የትም ሀገር ሆናችሁ መጠቀም የምትችሉት ነው። ስለዚህ ሀገራችሁን መሸፈን ሌላ ነገር ሌላ ሀገር ላይ ማድረግ ምናምን አይጠበቅባችሁም። በቃ ልክ እንደዚህ ከከፈታችሁ በኋላ እዚህ ጋር ካንትሪ ወይም ሪጅን ኦፍ ሬዚደንስ የሚል አለ። አሁን ከረንትሊ ያላችሁበትን ሀገር ወይም ደግሞ የምትኖሩበትን አካባቢ ነው እየጠየቀ ያለው። ሲንስ እኔ ኢትዮጵያ ላይ ስለሆንኩኝ እዚህ ጋር ኢትዮጵያ እናገኛት አይደለ? እዚህ ጋር ኢትዮጵያ እንነካለሁ። እናንተ ደግሞ አሁን ከረንትሊ ይሄንን እያያችሁ ያላችሁ ሰዎች ኢትዮጵያ ላይ ካልሆናችሁ ያላችሁበትን ሀገር ታደርጋላችሁ ማለት ነው። ከዛ እዚህ ጋር ዩር ኢሜል አድሬስ ነው የሚለው። ስለዚህ ይህንን አካውንት ልትከፍቱበት የፈለጋችሁትን ኢሜል አድሬስ እዚህ ጋር ደግሞ ታስገባላችሁ ማለት ነው። ከዛ ኢሜል አድሬስ ካስገባችሁ በኋላ ደግሞ ከታች ፓስወርድ ነው የሚለው። ፓስወርድ እዚህ ጋር ታስገቡለታላችሁ ማትረሱትን የራሳችሁን ፓስወርድ። ከታች ደግሞ እዚህ ጋር ቲክ መሆናል እርግጠኛ ሆኑ ማለት ነው። ምክንያቱም አሜሪካ ላይ ለመሆናችሁ ማስረዳት መቻል አለባችሁ። ለታክስ ጋር ለተያያዙ ነገሮች ይጠቅማል። እዚህ ይሄን ካደረጋችሁ በኋላ ይሄንን ኮንቲኒው ትላላችሁ። ልክ ኮንቲኒው በምትሉበት ሰዓት ላይ ወደ ኔክስት ፔጅ ይወስዳችኋል። እዚህ ኔክስት ፔጅ ላይ ሲወስድ ደግሞ የሚጠይቀውን ነገር ምን እናደርጋለን ማለት ነው እያየን እንሞላለን። አሁን በሁለቱም ነው የምትገቡት። ከፈለጋችሁ ዴሞ አካውንት ማለት ትችላላችሁ። ከፈለጋችሁ ሪል አካውንት ብላችሁ መግባትም ትችላላችሁ። ግልጽ ነው። ስለዚህ አሁን ዝም ብለን እኛ ለእናንተ ለማየት ስለሆነ ወደ ዴሞ አካውንት እንበልና እንመጣበታለን። ሪል አካውንቱን አታስቡ። እዚህ ጋር ይሄ ለእናንተ አካውንት እንዴት እንደሚከፈት ለማሳየት ነው። እዚህ ጋር ዴሞ አካውንት ብላችሁ ግቡ ማለት ነው። እናንተ አሁን ላይ ለምንድን ነው ይሄን እንድታደርጉ የፈለኩትኝ? መጀመሪያ ቪዲዮውን አይታችሁ ሌላም ቪዲዮ ይሰራላችኋል ትሬዲንግ በረንብ አውቃችሁ ከዛ በኋላ ዲፖዚት ብታደርጉ ጥሩ ነው። ሪል አካውንታችሁ ላይ ገንዘብ ከማስገባታችሁም ሆነ ወደ ሪል አካውንቱ ከመሄዳችሁ በፊት ማለት ነው። አሁን በመቀጠል ደግሞ ማዟ የምታዩት የሄድኩበት ቦታ ጋር ትሄዱና ይሄንን ክሊክ አድርጋችሁ ማኔጅ አካውንት የሚለው ጋር መግባት አለባችሁ። ስለዚህ ክሊክ ታደርጋላችሁ። እዚህ ጋር የምንመጣው ለምንድን ነው? መጀመሪያ አካውንት ፕሮሰሱ ገና ስላላለቀ ማለት ነው። አሁን እዚህ ጋር እንደምታዩት ሰላም ናችሁ ካለ በኋላ ኮምፕሊት ዩር አካውንት ሜክ ዩር ፈርስት ዲፖዚት ይላል። መጀመሪያ ዲፖዚት ከማድረጋችሁ በፊት ቬሪፋይድ የሆነ አካውንት እና ሙሉ ነገሩ ያለቀለት መሆን መቻል አለበት። እዚህ ጋር ቼክ ፊቸርስ ስለው እንደምታዩት 3 ስቴፖች ይቀራሉ። አንደኛው ኮንፊርም ኢሜል እና ፎን ነምበር ማድረግ ነው። ከዛ ደግሞ አይደንቲቲን ቬሪፋይ ማድረግ ነው። ከዛ ደግሞ አድሬሴን ቬሪፋይ ማድረግ ነው ማለት ነው። ግልጽ ነው ጋይስ። ሶ እንደዚህ ታደርጋላችሁ መጀመሪያ ማለት ነው። ዲፖዚት ከመጀመራችሁ በፊት ማለት ነው፣ ወይም ትሬድ ከመጀመራችሁ በፊት ማለት ነው። ሶ የመጀመሪያውን እንለፍ ማለት ነው አብረን። እዚች ጋር ተመጡናችን ኮንፊርም ነው ትላላችሁ። ኮንፊርም ነው ስትሉ 3 ነገሮች አሉ እንደምታዩት። የመጀመሪያው ቬሪፋይ ማድረግ ነው ኢሜይሌን። ስለዚህ እዚች ጋር ሴንድ ሚ ኮድ የምትለዋን ክሊክ ታደርጋላችሁ። ከዛ ኮድ ይልካል ኢሜይላችሁ ላይ ማለት ነው። ልክ እሱን ሲልክላችሁ ገብታችሁ እዚህ ጋር እንደዚህ ኢሜይል ላይ ወስዳችሁ ምን ታደርጋላችሁ ማለት ነው ታስገቡታላችሁ ያንን ኮድ ማለት ነው። ግልጽ ነው። እንደምታዩት አዲስ ኢሜይል ተልኳል። ኮዳችሁና ቺን ኮፒ አድርጊያት ምን አደርጋለሁ ማለት ነው አስገባለሁኝ ማለት ነው። ዛሬ እንደምታዩት ከዛ እዚህ ጋር ፔስት
ከዛ ኮንቲኒው ትላላችሁ። ልክ እዚህ ጋር ደግሞ ምን ይጠይቃል? ስልክ ይጠይቃል። እዚህ እኔ በኤስኤምኤስ ነው የምፈልገው ላለኝ ከዛ እዚህ ጋር ስልኬን አስገባለታለኝ። ሌላ አካውንት አለኝ ኦሬዲ ይሄን ለእናንተ ለማሳየት ነው። ስለዚህ ለዚህ ምን አደርጋለሁ ማለት ነው ሌላ ስልክ ቁጥር አስገባለታለሁ ማለት ነው። እናንተም እዚህ ጋር ስልክ ቁጥር አስገብታችሁ ነው ማለፍ ያለባችሁ ማለት ነው። እሱን እንዳትረሱ። ከዛ ስልካችሁን እዚህ ጋር ካስገባችሁ በኋላ ደግሞ ሴንድ ሚ ኮድ ትላላችሁ። ከዛ ቬሪፋይድ ይሆናል እሱ ማለት ነው። ኮዱን በሚልክላችሁ ሰዓት ላይ ወስዳችሁ ኮዱን ልክ እንደዚህ አርጋችሁ ማስገባት ማለት ነው። ከዛ ኮንቲኒው ትላላችሁ። ደግሞ ወደሚቀጥለው ይሄዳል። እዚህ ጋር ደግሞ ስማችሁን ላስት ኔማችሁን የአባትና የእናንተን ስም ማለት ነው፣ ጾታችሁን፣ በርዝዴይ ምናምን ትሞላላችሁ እና አድሬስ ያላችሁበትን አድሬስ ማለት ነው። እዚህ ጋር ነው አሁን ቁም ነገሩ። እዚህ ጋር አድሬስ በምታስገቡበት ሰዓት ላይ እዚህ ላይ የምታስገቡት አድሬስ በተቻላችሁ መጠን ከመታወቂያችሁ ጋር አንድ አይነት አድርጉት። ከመታወቂያችሁ ጋር አንድ አይነት ከሆነ በኋላ ይሄንን ፕሩፍ ሲጠይቃችሁ መታወቂያችሁ ስታስገቡለት እንዲሰራላችሁ ማለት ነው። ስለዚህ ለዚህ ኬዝ ነው አሁን ይሄንን ቦታ ኦሬዲ በራሴ መታወቂያና በራሴ አካውንት ስላወጣሁኝ ድጋሚ ይሄንን ማስገባት አልችልም። ስለዚህ እናንተ በቃ ሲምፕል ነው። ስማችሁን ላስት ኔም ታስገባላችሁ፣ ጾታችሁ ወንድ ከሆናችሁ ወንድ፣ ሴት ከሆናችሁ ሴት፣ እዚህ ጋር የተወለዳችሁበትን ዓመተ ምህረት፣ እዚህ ጋር ደግሞ አድሬስ፣ እዚህ ጋር የተወለዳችሁበትን ከቻላችሁ ፓስፖርትን ልትጠቀሙ ስለምትችሉ ትክክለኛ ፓስፖርታችሁ ላይ ያለ ተጠቀሙ ማለት ነው። ከዛ ኮንቲኒው ትላላችሁ። ይሄ ቬሪፋይድ ይሆናል ማለት ነው። ግልጽ ነው። ልክ እንደዚህ አድርጋችሁ ይሄን ቬሪፋይ አድርጋችሁ ማለፍ ነው። አሁን ይሄን ካደረጋችሁ በኋላ ደግሞ ኔክስት ስቴፕ የሚሆነው ምንድነው? ሁለተኛውን መጨረስ ነው ማለት ነው። ሁለተኛው ላይም ልክ እንደዚህ የሚጠይቃችሁ ኢንፎርሜሽኖች ሲምፕል ናቸው። ግልጽ ነው። ስለዚህ ከዛ በኋላ እሱን ኮንቲኒው ስትሉት ልክ እንደዚህ ይመጣላችኋል ማለት ነው። ኦል ሴት ብሏል። የመጀመሪያውን ቼክ ማርክ ታገኛላችሁ። እስከ 2000 USD ድረስ ዲፖዚት ማድረግ እና ትሬድ ማድረግ ትችላላችሁ ማለት ነው። ግን እኛ መጨረስ ይኖርብናል ቬሪፊኬሽኑን ሙሉን ይሄን አካውንት ማለት ነው። እዚህ ጋር ትመጡና ኮምፕሊት ቬሪፊኬሽን የሚለውን ክሊክ ታደርጋላችሁ። ከዛ ወደሚቀጥለው ደግሞ ሁለተኛው ቼክ ማርክ የምታገኙበት ጥያቄዎች ይሄዳል ማለት ነው። እዚህኛው ላይ ፕሮፋይል ነው የሚጠይቃችሁ እና ዶክመንት ነው የሚጠይቃችሁ። እዚህ ጋር ፕሮፋይሉ ላይ ኢንዱስትሪው ምን ላይ ነው የምትሰሩት የሚለውን ይጠይቃችኋል። ስለዚህ እናንተን አንዱን ምረጡ። እኔ ዝም ብዬ ኤጁኬሽን ልበለው። ከዛ ኤምፕሎይመንት ስታተስ ደግሞ እኔ አሁን ራሴን ሰልፍ ኤምፕሎይድ ብዬ ነው ማስተው፣ ራሴ ለራሴ ነው የምሰራው። ስለዚህ ይሄን አደርጋለሁ፣ እናንተም የራሳችሁን ታደርጋላችሁ። ከዚህ ዲዩ ሃቭ ደግሞ ቀጥሎ ምንድነው የሚለው ትሬዲንግ ኤክስፒሪየንስ አላችሁ ወይ ነው። ፕሮባብሊ ብዙዎቻችሁ የላችሁም። ስለዚህ ከሌላችሁ እዚህ ጋር ኖ አይ ዶንት ሃቭ ነው የምትሉት። እዚህ ኖ አይ ሃቭ ኖ ትሬዲንግ ኤክስፒሪየንስ የሚለውን ትመርጣላችሁ ማለት ነው። ያላችሁ ልጆች ከሆነ ያያችሁ ያላችሁ ደግሞ አሪፍ ነው። ያላችሁ ከሆነ ያላችሁን አመት መርጣችሁ ታደርጉለታላችሁ ማለት ነው። ይሄን አካውንት የምከፍቱት ደግሞ ለምንድን ነው ይላችኋል። ኢንቨስት ለማድረግ ነው፣ ሄጂንግ ለማድረግ ነው ወይ ስፔኩሌሽን ነው ምንድን ነው ይላችኋል። ያው ኢንቨስትመንት ነው፣ ኢንቨስትመንት በሉት። እዛ አኑዋል ኢንካማችሁ በአመት የምታገኙት ኢንካም ምን ያህል ነው ነው የሚለው። እዚህ ጋር በዶላር ነው የሚያስቀምጠው። የራሳችሁን አስቀምጡ። ዝም ብዬ ለምሳሌ አንዱን ይሄኛው ዝም ብዬ ልምረጥ ማለት ነው። እናንተም እንደዚህ የራሳችሁን ትመርጣላችሁ። ከዛ ቶታል ዌልዝ ደግሞ ምን ያህል አላችሁ ኦል ኢን ካሽ ማለት ነው በባንክ አካውንታችሁ። እንደዚህ ዝም ብላችሁ እናንተ የራሳችሁን ምረጡ። እኔም ይሄን እመርጣለሁ። ሲምፕል ነገሮች ናቸው እነዚህ። ከዛ ሶርስ ኦፍ ኢንካማችሁ ምንድነው? ከቁጠባችሁ ላይ ነው ሴቭ ከምታደርጉት ላይ ማለት ነው። ከሱ ላይ ነው ወይስ ኤምፕሎይመንት ከቢዝነስ የምታገኙቸው ሌላ ኢንካሞች አሉ? ከኪራይ ነው የምታገኙት ገንዘብ ከምንድን ነው የሚለውን ነው እናንተ የራሳችሁን ትመርጣላችሁ። ወይ ሴቪንግ ወይ ደግሞ እንደዚህ ኤምፕሎይመንት ደስ ያላችሁን ትመርጣላችሁ። ሁሉንም ካለ ከሁሉም የምታገኙ ከሆነ ከሁሉም ታረጋላችሁ ማለት ነው። ከዛ ኮንቲኒው ነው የምታደርጉት ማለት ነው። የዚህ ጊዜ ዶክመንት ቬሪፊኬሽን ነው የሚጠይቀው። እዚህኛው ስቴፕ ላይ ስትደርሱ ዶክመንት ነው ምን የምታደርጉት የምታስገቡት ማለት ነው። እኔ አሁን እዚህኛው ስቴፕ ላይ መመከራችሁ እዚህኛው ላይ ፓስፖርት ካለ ፓስፖርት አስገቡ። እዚህ ጋር አፕሎድ ዶክመንት ትሉና ለዚህ ዶክመንቱ የሚፈልገው ዶክመንት ምንድነው የሚለው ፓስፖርት ነው ወይስ ምንድነው የምታስገቡት የሚለውን ያመጣላችኋል ማለት ነው። እዚህ ጋር እንደምታዩት ቬሪፋይ አይደንቲቲ የሚለውን ሴክሽን አመጣ። እዚህ ጋር ሀገራችሁን ኦሬዲ መርጣችኋል፣ በሀገራችሁ ነው። እዚህ ጋር ግን ሰሌክት ዩር አይደንቲቲ ዶክመንት የሚለው ጋር ፓስፖርት ነው የምታስገቡት፣ ድራይቪንግ ላይሰንስ ነው፣ አይዲ ካርድ ነው ወይስ ሬዚደንት ፐርሚት ነው የምታስገቡት ይላቸዋል። እናንተ እዚህኛው ጋር እንድታስገቡ የምፈልገው እኔ ምክንያት ስላለኝ ነው። በኋላ ፕሩፍ ኦፍ አድሬስ ሲጠይቃችሁ ቀላል መንገድ አለች። እሷም የመታወቂያችሁን የቀበሌ መታወቂያችሁን ስለሚቀበሉ ነው እንደ ፕሩፍ ኦፍ አድሬስ ማለት ነው። ለምን መታወቂያችሁ ላይ ሀገራችሁ የሰጣችሁ
የምትገኙበት ከተማ ምን ላይ እንደሆነ ምናምን ያሳያል። እዛ ጋር አዲስ አበባ ብሎ አይደለ? ለምሳሌ አዲስ አበባ ከሆነ የሞላችሁት ቅድም አድሬስ ሙሉ ያልኳችሁ ቦታ ላይ ማለት ነው። ስለዚህ መታወቂያችሁ ጋር አንድ አይነት ይሆናል። ግልጽ ነው። አሁን እዚህኛው ላይ ግን ፓስፖርት ተጠቀሙ። እናንተ አይደንቲቲያችሁን ቬሪፋይ ለማድረግ የእናንተን ማንነት ለመጠቀም ፓስፖርት ተጠቀሙና ከዛ እዚህ ጋር ፎቶ ታስገባላችሁ። ሰሚት ዶክመንት ትላላችሁ ማለት ነው። እኔ ኦሬዲ ሌላ አካውንት ስላለኝ ይሄን ማድረግ አልችልም። እናንተ ይሄን አድርጋችሁ ታልፋላችሁ ማለት ነው። ከዛ ይሄንን ካደረጋችሁ በኋላ ይሄኛውንም ቼክ ማርክ ይሰጣችኋል፣ ያልፍላችኋል ማለት ነው። ከዚህ በኋላ ያለውን ያው ይሄን ማለፍ ስለማይችል ስለማያመጣ ማሳየት አልችልም። ግን ቀጣይ ላይ ደግሞ ልክ እንደዚህ አሁን እንደምታዩት ዶክመንት የምታስገቡበት እንደዚህ አይነት ተመሳሳይ አይነት ሴክሽን ነው የሚመጣው ማለት ነው። እሱ ሲመጣ እዛኛው ላይ መታወቂያችሁን በፊትና በጀርባ አርጋችሁ ላኩት። ከዛ አክሰፕት ያደርጓችኋል ማለት ነው። ጨረሳችሁ ማለት ነው። ልክ ይሄንን ቬሪፋይ አድርጋችሁ ስትጨርሱ ልክ እንደዚህ አካውንት ኮምፕሊት ይላችኋል። ከዛ እዚህ ጋር ቼክ ፊቸርስ ስለው እንደምታዩት ኮንፊርም ኢሜይል እና ፎን ነምበር አደረገን። ቬሪፋይ ዩር አይደንቲቲ ፓስፖርት አስገብታችሁ አሳረጉ። አለቀ እሱ። ከዛ ደግሞ ቬሪፋይ አድሬስ የሚለው ላይ አይዲያችሁን አስገቡ፣ የመታወቂያችሁን ዲጂታል አይዲያችሁ ማለት ነው። ከዛ ሁሉንም ነገር ሰክሰስፉሊ ተጨርሳላችሁ ማለት ነው። ሶ አሁን ይሄን ካደረጋችሁ በኋላ እንዴት ነው ገንዘቡን ዲፖዚት የምናደርገው የሚለውን ነው የምናየው ማለት ነው። አሁን እዚህኛው ሴክሽን ላይ ከመጣን በኋላ እዚህ ጋር ዲፖዚት የምትላለች አይደለ? ስለዚህ ዲፖዚት የምትለዋን ክሊክ ታደርጋላችሁ ማለት ነው። አሁን በዚህ ኬዝ እኔ ኦሬዲ ያስገባሁት ስላለ እዚህ ጋር ባንክ ካርድ ዲቴል ያሳያል። በእናንተ ግን እነዚህን ኦፕሽኖች ነው እንደ ፔመንት ሜተድ የሚያመጣላችሁ ማለት ነው። ከዛ እነዚህ ከመጡላችሁ በኋላ የእናንተ ምርጫ ትመርጣላችሁ። ባይናንስ ካላችሁ ከባይናንስ ላይም ወደዚህ ገንዘብ ማስገባት ትችላላችሁ። ከዛ መስራት ትችላላችሁ ማለት ነው ትሬዲንግ። ካልሆነ ደግሞ በባንክ ካርድም ትችላላችሁ። ግን ባንክ ካርድ ላይ ያው የኛ ሀገር ላይ ስለማይገናኝ ፓዬኔር ያስፈልጋችኋል። ፓዬኔር ከሌላችሁ እንዴት መክፈት እንደምትችሉ እዚህ ጋር ሊንክ አስቀምጥላችኋለሁ። ሙሉ ለሙሉ 100% ማግኘት የምትችሉበት ቪዲዮ አለ፣ በሱ እዩ። ካልሆነ ደግሞ ኮንታክት አድርጉኝና እኔ ከፍትላችኋለሁ ማለት ነው፣ በተወሰነ ክፍያ ማለት ነው። ሶ እዚህ ጋር አሁን ባንክ ካርድ የምትለዋን ክሊክ እናርጋት። ከዛ እዚህ ጋር ስታደርጉ እንደዚህ ምን ይጠይቃችኋል? የካርዶቹን ክሬዲት ካርድ ነምበር ወይም ዴቢት ካርድ ነምበር የምንለውን እዚህ ጋር ይጠይቃችኋል። ፓዬኔር ላይ የሚሰጣችሁን እዚህ ጋር ስማችሁን ታስገባላችሁ። እዚህ ጋር ደግሞ ኤክስፓየር ዴቱን ታስገባላችሁ የካርዱን። እዚህ ጋር ደግሞ ሲቪቪ የምትባላለች ከካርዱ ጀርባ ነው የምትገኘው። ይህንን ዲቴይል ታስገቡና ኮንፊርም ታደርጋላችሁ ማለት ነው። ልክ ኮንፊርም በምታደርጉበት ሰዓት ላይ እንደምታዩት እኔ ጋር እዚህ ጋር ካርዱ ይገባል ማለት ነው። ልክ እንደዚህ ግልጽ ነው። ልክ ይሄ ከገባ በኋላ ምን ታረጋላችሁ? ዲፖዚት ማድረጉን ይሄንን መርጣችሁ ታረጋላችሁ ማለት ነው። ካርዱን ዲቴይል መርጣችሁ ማለት ነው። ካልሆነ ደግሞ እንደዚሁ እንዳልኳችሁ ቀደም እንዳያችሁ እዚህ ጋር ገብታችሁ ካስገባችሁ በኋላ ራሱ ጋይድ ያደርጋችኋል። እዚህ አሁን ዲፖዚት እናርግ። ይሄ ኦሬዲ አስገብታችኋል ብለን እናስብና ማለት ነው። ስለዚህ ይሄን ክሊክ ላርግና እኔ ዲፖዚት ላረግ ነው ብዬ ላስብ። አሁን እንደምታዩት እዚህ ጋር ፔመንት ሜተድ ይሄን ነው ብዬ መርጫለሁ። እዚህ ጋር ሲቪቪ ያስገባለሁ፣ ከካርዱ ጀርባ ነው ያለው። እዚህ ጋር ደግሞ ለየትኛው አካውንት ነው? ኦሬዲ ለዚህኛው ነው እኔ የምጠቀመው። ስለዚህ ይሄን ክሊክ አደርጋለሁ። ይሄ አውቶማቲክሊ ራሱ ስለሆነ የሚያመጣላችሁ ችግር የለውም፣ አትጨነቁ። ከዛ እዚህ ጋር የምትፈልጉትን አማውንት ዴቢት ካርዳችሁ ላይ ያለውን የዶላር አማውንት ኮንሲደር አድርጋችሁ ታስገባላችሁ። ስለዚህ እኔ አሁን በዚህ ኬዝ $110 እዚህ ላይ ማድረግ ፈልጊያለሁ ብዬ ላስብ። እዚህ ጋር ደግሞ ሲቪቪ ቁጥሯን ላስገባለት ማለት ነው። ከዛ ይሄን ካስገባውኝ በኋላ እንደምታዩት ኮንቲኒው የምትለዋ በተን ትበራለች። እዚህ ጋር መጥቼ ኮንቲኒው እለዋለሁ ማለት ነው። ከዛ እንደምታዩት ኮንፊርም አድርግ ይሄንን ነገር ልታደርግ ነው እርግጠኛ ነህ $110 ወደዚህ ልታስገባ ነው የሚለው እንደዚህ ጠይቀኛል። እዚህ ጋር መጥቼ ኮንፊርም እለዋለሁ። አንድ 30 ደቂቃ ሊወስድ ይችላል ይላል፣ ግን እንደዚህ የማይወስድም ከዛ በታች ነው። ስለዚህ ጋር ኮንፊርም አድርጋለሁ ማለት ነው። ልክ ኮንፊርም ሳደርገው እዚህ ጋር አልቆርጥባችሁም እንድታዩት የምፈልገው ነገር ስላለ፣ ምክንያቱም ፕሮሰሱ እንደዚህ ይወስዳል። አሁን የምታዩት የኢንተርኔት ጉዳይ አይደለም፣ ጀስት ሲኪዩር ለማድረግ እንደዚህ ነው የሚሄደው። ይሄን ያክል ደቂቃዎች ይወስዳል አሁን የምታዩትን ማለት ነው። ስለዚህ ብዙ ሲኪዩር እንዲሆን ቀስ ብሎ ነው እንደዚህ ሎድ የሚያደርገው። ታግሳችሁ ጠብቁት። ከዛ ልክ እንደዚህ ፔጅ ይከፍትላችኋል። እዚህኛው ፔጅ ላይ ሲገባ አሁን የሆነ ሰው ምናልባት ካርዴን ሰርቆኝ በዚህ ፔመንት እያደረገ ከሆነ ኤክስነስ ላይ ለማስገባት እየጣረ ቢሆን ኮዱ እነዚህ ሚስጥራዊ ነገሮች ቢያገኝ ስቲል ስልኬ ላይ እኔ መሆኔን ግን ማረጋገጥ የሚል ነገር ይልካሉ እንደዚህ። ስለዚህ ሴፍ ነው በጣም ማለት ነው እዚህ ላይ ትራንዛክሽን ማድረግ። ሶ
ቴክስት ሜሴጅ ነው ማድረግ የሚፈልገው እኔ ቴክስት አድርግልኝ ነው ምለው ከዛ ኮንቲኒው እለዋለሁ ከዛ እኔ ጋር ስልኬ ላይ ይልክልኛል ማለት ነው ልክ እኔ ላይ ስልኩን ሲልከው እዚ ኮድ ልክ እኔ ላይ ኮዱን ሲልከው ደግሞ አስገባለትና እዚ ጋር ሰሚት እላለሁኝ ማለት ነው ስለዚህ ኮዱን እናስገባ እናንተም አሁን ኮዱ ሲገባላችሁ እንደዚህ አድርጋችሁ ታስገባላችሁ ኮዱን ቀስ ብላችሁ አስገቡት ምንም የሚያስቸኩል ነገር ስለሌለ ማለት ነው ከዛ ሰሚት ትላላችሁ የዚህን ጊዜ ደግሞ እንደገና አሁንም ሌላ የሴኩሪቲ ሌየር አለ እዚ ጋር ደግሞ ፓስኮድ አለ ፓዮኒር ላይ ወደ 6 ዲጂት ፓስኮድ አለ እሱን ፓስኮድ ደግሞ አሁን ይጠይቀኛል ማለት ነው እሱ ፓስኮድ እንዴት እንደሚገኝ ካላወቃችሁ ኮሜንት ላይ አስቀምጡልኝና አሳያችኋለሁ ማለት ነው ወይም ደግሞ ኮሜንት ላይ መልስላችኋለሁ ማለት ነው እዚች ጋር የኔ 6 ዲጂት ኮድ እዚህ ጋር አስገባለታለሁ ማለት ነው እንደምታዩት ይሄ ሁላ የሚያደርገው እርግጠኛ ለመሆን ነው እኔ እንደሆንኩኝ እኔ ባለቤቱ የአካውንቱ ባለቤት በገንዘቡ ባለቤት እኔ እንደሆንኩኝ ገንዘቡን እያስገባ ያለሁት ለማወቅ ነው እዚች ጋር መጥቼ አሁን ሰሚት እለዋለሁ ማለት ነው ከዛ ፕሮሰስ ያደርግና ያስገባል ማለት ነው እንደምታዩት $110 ፔመንት ምን ሆኗል ማለት ነው ሰክሰስፉል ሆኗል ማለት ነው ስለዚህ ወደ ኤክሰንስ ደግሞ ይገባልኛል ማለት ነው እንደምታዩት ሙሉ ፕሮሰሱ እንደዚህ ነው እያችሁ ፕሮሰስ እንደሆነ እንደዚህ ነው ይሄዳል ራሱ ነው እኔ ምንም እየነካሁት አይደለም እንደምታዩት ግልጽ ነው ይሄው እንደምታዩት እዚህ ጋር your transaction is in progress ይላል ማለት ነው once it's accepted by the provider you will be able to track its status on the transaction history page ይላል ልክ አሁን ፕሮቫይደሩ ማለት ፓዮኒር ማለት ነው አይደል ፓዮኒር ላይ ያወጣለውኝ ወደዚህ ያስገባ ያለውኝ ገንዘቡን ልክ እሱ ጋር አክሰፕትድ ከሆነ በኋላ እዚህ ጋር ቪው ሂስትሪ ብለው ማየት ይችላልህ ነው ያለ ያለኝ ሂስትሪ ፔጅ ላይ አሁን እዚህ ጋር ቪው ሂስትሪ ብለው በዚህ በፊት አሁን $10 አስገብቼ መልሼ አውጥቼ ነበር እንደገና ደግሞ ለእናንተ ቪዲዮ እያሳየዋችሁ $110ን ሪጀክት አድርጎብኝ ነበር ማለት ነው ሳሟት የሆነ የኔትወርክ ኢሹ ነበር አስቸገረኝ ነበር ግን ማይነር ነገር ነው ይሄ ብዙ ጊዜ አይፈጠርም ማለት ነው ሪጀክት ያደረገው የኔትወርክ ኢሹ ስሎ ሲሆን ድንገት ኢንተርኔቱ የሆነ ኢሹ ተፈጥሮ ነው እንደምታዩት አሁን እዚህ ጋር ደህና ሆነ ማለት ከዚህ በፊት እዚህ ጋር አካውንቱን የከፈትኩበት ሰሞን ላይ እንደምታዩት አስገብቼ $10 መልሼ አስወጥቻለሁ በትንሽ የደቂቃዎች ልዩነት እዚህ ጋር እንደምታዩት 22:30 ላይ ዲፖዚት እዚህ ጋር ደግሞ መልሼ 22:31 ላይ ሪፈንድ አድርጌው ነበር ወደ ራሴ አካውንት እንደምታዩት እዚህ ጋር ፕላስ ነው እዚህ ጋር ማይነስ ነው አሁን በመቀጠል ደግሞ እንዴት ነው ዊዝድሮል የሚደረገው የሚለውን እናያለን ማለት ነው አሁን ዲፖዚት አይደል ያደረግነው ዊዝድሮልም ልክ እንደዚሁ ነው በጣም ቀላል ነው እዚህ ጋር ዊዝድሮል የምትለውን ሴክሽን እዚህ ጋር መጣችሁ እኛው ጋር ተነካላችሁ ከዛ በኋላ ራሱ $110ን ያመጣችሁበትን ቦታ እዚህ ጋር ራሱ ሴሌክት አድርጎ ያመጣላችኋል ለምሳሌ ከባይናንስ ፔይ ላይ ከሆነ ነበር ያደረኩት እንደዚህ ባይናንስ ፔይ እዚህ ጋር አማውንቱን ያደረኩትን ያመጣል አሁን ሪፈንድ ማድረግ ሲፈልግ ይሄንን ራሱን ነው ክሊክ ማድረግ ወይም ዊዝድሮል ማድረግ ሲፈልግ ማለት ነው እዚህ ጋር መጥቼ ክሊክ አደርጋታለሁ ማለት ነው ከዛ ይሄን ካደረኩ በኋላ ወደዛ መመለስ የፈለኩትኝን አማውንት ጽፈለውኝ ከዛ ኮንቲኒው እላለሁ እኔ አሁን ለእናንተም ለማሳየት ፕላስ ደግሞ ዶላሩን እዚህ ላይ ስለምፈልገው ነው ያስገባሁት ሰው አሁን መልሼ ሪፈንድ ማድረግ አልፈልግም ግን እዚህ ጋር ቀድም እንዳሳያችሁ ትራንዛክሽን ሂስትሪው ላይ ከዚህ በፊት በቃ $10 ምን አደረኩ ዲፖዚት አደረኩ እዛው ቀን 15 ላይ መልሼ ደግሞ በአንድ ደቂቃ ልዩነት መልሼ ሪፈንድ አድርጌዋለሁኝ ማለት ነው ወደ ፓዮኒር አካውንት ማለት ነው ጋይስ ሶ በጣም ኢዚ ነው ልክ እንደዚህ አድርጋችሁ አካውንት ክሬት ማድረግ ትችላላችሁ ልክ እንደዚህ አድርጋችሁ ደግሞ ዲፖዚት ማድረግም መልሳችሁ ደግሞ ሪፈንድ ማድረግ ወይ ዊዝድሮል ማድረግ ወደዛም ትችላላችሁ ማለት ነው አንድ ነገር ግን አለ ምንድነው እንደዚህ ስታደርጉ መጀመሪያ አሁን ለምሳሌ ከፓዮኒር ወደ ሌላቹ ሜተዶች ላይ ላወጣው ቢሆን ገንዘቡን በፓዮኒር አስገብቼው ማለት ነው ወደዛ ሳወጣ መጀመሪያ በእነሱ ደግሞ ዲፖዚት ማድረግ አለብህ የሚል ነገር አለ ስለዚህ በተቻላችሁ መጠን በተመሳሳይ ዲፖዚት ባረጋችሁበት ወይ ላይ መልሳችሁ በሱ ላይ ተጠቀሙና አውጡት ማለት ነው አለበለዚያ ደግሞ በሌሎችም ዲፖዚት አድርጋችሁ አክቲቬት አድርጓቸው ማለት ነው ጋይስ ይሄን ይመስላል ለዛሬ ይዤላችሁ የመጣሁትኝ አይ ሆፕ በጣም እንደተጠቀማችሁ ካመናችሁበት ከወደዳችሁ ደግሞ ጠቅሞናል ካላችሁ ሌላም ሰው ይሄ ነገር ተዳርሶ እንዲጠቀም ላይክ ኮሜንት ሰብስክራይብ በማድረግ ለብዙ ሰው አዳርሱላለሁኝ እንደተለመደው በሌላ ቆንጆ ቪዲዮ መልሰን እስከምንገናኝ ድረስ ቻው